ኢትዮጵያ በቀንድ ከብት ሀብት ምንም እንኳን በአፍሪካ እንዲሁም በዓለም አቀፍ ደረጃ ቀዳሚ ስፍራ ቢኖራትም ነገር ግን የሀብት አጠቃቀም ጋር ካለው ውስንነት አኳያ ተገቢውን ጥቅም እያገኘች እንዳልሆነ በዘርፉ ጥናት ያደረጉ ባለሙያዎች አነሳሉ። ይህ የሆነው ደግሞ ዘመኑ የሚፈልገው ቴክኖሎጂ በተገቢው መንገድ ካለመጠቀምና በዘርፉ የሚደረጉ የምርምርና የጥናት ስራዎች የተግባራዊነታቸው ሁኔታ አነስተኛ መሆኑንም እንደ ምክንያት ይነሳል። የወለታ ግብርና ምርምር ኢንስቲትዩት ይህንን ኋላ ቀር አካሄድን ለመቅረፍ ሌሎች አጋር አካላት ጋር በመተባበር በዘመናዊ መንገድ የተዳቀሉ 40 ጊደሮችና 14 ወይፈኖች ለአርብቶ አደር የማህበረሰብ ክፍሎች አስተላልፏል። ብዙ ጊዜ አርሶ አደሮቻችን በባህላዊ መንገድ ሲያዳቅሉ ግደር ሲወለድላቸው በጣም ደስ ይላቸዋል። ለምን? ግደር ከተወለደች እሷ ደግሞ መልሳ ተወልዳለች፣ ሌላ ተወልዳለች እና ቶሎ ይራባል ብሎ ነው የሚያስቡት። እና ቀድሞ የነበረው የአርቲፊሻል ኢንሰሚኔሽን ወይም ደግሞ የማዳቀል የግደርና የወይፈን የመወለድ ቻንሱ 50-50 ነው። ምንም የተለየ ነገር የለው። አሁን የመጣው ቴክኖሎጂ ሴክስድ ሴመን የሚባለው ዛሬ አሁን ሃንድኦቨር ያደረግነው ቴክኖሎጂ ያንን ቀድሞ በላቦራቶሪ ውስጥ ብዙ ግደሮች እንዲወለዱ የሚያደርግ ቴክኖሎጂ ነው። አሁን ዛሬ ሆለታ ላይ ያየነው ከተዳቀሉ ከብቶች 90% ግደሮች ናቸው የተወለዱት። ይሄ ማለት ብዙ ግደሮችን እንደዚህ እንዲወጡ ባደረግን ቁጥር የዘር ማሻሻል ስራችን በፍጥነት ብዙ የተሻሻሉ ዝርያዎች አርሶ አደሮቻችን ጋር እንዲደርሱ ያደርጋል። እነዚህ አዳዲስ የቴክኖሎጂ እንዲሁም የምርምር ውጤቶች በዘርፉ ለተሰማሩ የማህበረሰብ አካላት ብሎም ለተጠቃሚው የፍላጎትና አቅርቦት መጣጣም እንዲኖር ለማስቻል ፋይዳቸው የጎላ ነው። ይህም ለአርብቶ አደሩ ህይወት መሻሻልና ዘለቄታዊ ሁለንተናዊ ተጠቃሚነት እንዲረጋገጥ ጉልህ አስተዋጽኦ እንዳለው የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ገልጸዋል። 50% የውጭ ደም ያላቸውና 50% የአገር ውስጥ ደም ያላቸው ከብቶች ከኛ በተለምዶ ከሚረቡ በስንት እጥፍ ወተት ይጨምራል የሚል ተጠንቶ በጣም ተሰርቷል። እነዚህ ቢያንስ እያንዳንዳቸው በቀን እስከ 15 ሊትር መስጠት ይችላሉ። የአገረሰቡ የሚሰጠው 1.5 ወይም ደግሞ ግፋቢል 3 ወይ 4 ሊትር ነው። ይሄ እንግዲህ ልዩነቱን እያየህ ነው። እነዚህ ላሞች ወደ እንትን ሲሄዱ ወደ አርሶ አደሩ ሲሄዱ የወተት ምርትን በ4-5 እጥፍ ይጨምራሉ። የተደረገው የምርጥ ዘር የጊደር አቅርቦት ለተጠቃሚዎች እጅግ ተመጣጣኝ በሆነ ዋጋ የቀረበ ነው። ይህም አርብቶ አደሮች ከዚህ ቀደም የነበረውን ባህላዊ አሰራር በዘመናዊ መልክ እንደሚቀይርላቸውና የተሻለ ነገ እንዲኖራቸው እድል የሚፈጥርላቸው እንደሆነም ገልጸዋል። እኛ ባህላዊ ነው ከብቶች ነው የነበሩን፣ በእነሱ ነው መለስተኛ ነው የምናገኘው። ብዙ ወተት አያወጡም ማለት ነው። እነዚህን ደግሞ ዳና ወተት ስላላቸው ወደፊቱ እንደዚህ አይነቱን ሙከራ አድርገን የበለጠ ወተቱን ልንጠቀም ነው። ለቤተሰባችንም ለራሳችን ተጠቅመን ለአካባቢያችን ለከተማችንም ልንጠቅመው እንችላለን። በስፋት ሰርተን ማለት ነው። ይሄ ትልቅ ድጋፍ ነው። ለምን ትልቅ በሬ እኛ ብዙ ብር አውጥተን መግዛት ስለማንችል በአቅማችን ይህንን እንደ እርዳታ መንግስት ያው ትልቅ ነገር ነው ያደረገልኝ ማለት ወይፈን ሰጥቶናል ቅናሽ። እኛ ደግሞ በቤታችን ማስቀረት ሳይሆን ላለው ገበሬ ማስተላለፍ ለወደፊት ቴክኖሎጂ ውስጥ ዘመኑ ባካተተው ቴክኖሎጂ እንዲካተቱ ለማድረግ ነው። ቴክኖሎጂው የምርትና ምርታማነት አቅምን የማሳደግ እንቅስቃሴ ከማጎልበት አኳያ ደጋፊ እንደሆነ ተነስቷል። በተለይም ደግሞ ኢትዮጵያ የጀመረችው የልማት ትሩፋት እንቅስቃሴ እውን በማድረግ ረገድም ተመሳሳይ የምርምር ስራዎች ትኩረት ተሰጥቶባቸው ይሰራል ተብሏል። ከውጭ በዶላር የምናስገባው ወተት የታሸጉ ወተቶች ማአት ናቸው። የወተት ዱቄቶች አሉ። እነኛንም ደግሞ መተካት ያስፈልገናል። ማምረት ስንችል ያንን ዶላር ይሄንን አምርተን ያንን ዶላር ለሌላ ነገር ኢትዮጵያ ውስጥ መመረት ለማይችለው ነገር መጠቀም ስንችል ዶላር እያወጣን ስለሆነ ያንን ማስቆም የሚቀጥለው ሚሽናችን ነው።